ሰላም ጤና ይስጥልኝ የዘኪቲዩብ እድምተኞች በእያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። በቀን ከ1100 በላይ የነዳያን ምገባ እንደቀጠለ ነው። እግዚአብሔርን ይዘን እናንተንም በአጋዥነት ይዘን ይህንን የነዳያን ምገባ እያካሄድን ነው። የነዳያን ምገባን ብቻም ሳይሆን ደግሞ የአቅመ ደካሞችን ቤትም እድሳት እሱም እንደቀጠለ ነው። ከእንደገና ደግሞ የአቅመ ደካሞች ወይም ደግሞ ልብስ መቀየር ፈልገው ግን ነገር ግን በአቅም ማነስ ምክንያት ልብስ ያጡ ሰዎችን እናንተ የምትሰጡትን ልብስ ገላቸው እንዲታጠቡ አድርገን እያለበስ እንገኛለን። አደራችሁን ምንላችሁ እናንተ የዚህ የበረከት ተሳታፊ እንድትሆኑ ነው። በማስረጃና በመረጃ ያደረጋችሁት አስተዋጽኦ እቤታችሁ ድረስ በዚሁ በቪዲዮ ይመጣል ማለት ነው። እግዚአብሔር ለምታደርጉት ነገር በሙሉ በሕያው በእግዚአብሔር ስም ምስጋናችን ከወዲሁ እናቀርብላችኋለን። በ0949465946 ላይ እየደወላችሁ ቀጥታ ወይም ደግሞ በቫይበር ዋትሳፕ፣ ቴሌግራም ላይ መልእክት እያስቀመጣችሁ ይህንን የበጎ አድራጎት እንቅስቃሴ መቀላቀል ትችላላችሁ። በዚህ አጋጣሚ ደግሞ በተለያየ ሁኔታ የበጎ አድራጎት ስራ እየሰራችሁ ያላችሁ፣ ማህበራዊ ሚዲያውን የበጎ አድራጎት ስራ ምንጭ እያደረጋችሁ ያላችሁ ሰዎችም ደግሞ ልትመሰገኑ ይገባል። እንበርታ። እግዚአብሔር አምላካችን አገራችን ኢትዮጵያን ሰላም ያደርግልን። የበለጠ ደግሞ በመረዳዳት በመደጋገፍ ነው ይህንን ጊዜ የምናልፈው ብለን ስለምናምን በበጎ አድራጎት ስራችሁ እንድትሳተፉ አደራ። የምገባ ቦታዎቻችን ደግሞ እዚህ ደብረ ኃይል ቅዱስ ራጉኤል መሃል መርካቶ፣ እንደዚሁም ደግሞ ጎጃም በረንዳ በሚገኘው መኖሪያ ቤታችን ውስጥ፣ በሌላ መልኩ ደግሞ እንጦጦ ማርያም፣ ከዛም ደግሞ በጣም ብዙ አቅመ ደካሞች ያሉበት ሽንቁሩ ደብረ መድኃኒት ቅዱስ ሚካኤል ቤተክርስቲያን ነው። አደራችሁን ምላችሁ እዚህ ቦታ የምናካሄዳቸው ምገባዎች እየተሳተፋችሁ የበረከቱ ተሳታፊ እንድትሆኑ አደራ አደራ እንላለን። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። ሰላም ሁኑልን። Thank you.
አደራችሁ? አሜን። እግዚአብሔር ስም የተመሰገነ ይሁን። የዛሬ ምገባችን በእናታችን በወይዘሮ ዓለም ፀሐይ መሸሻ ወይም በክርስትና ስማቸው ወለተ ኪዳን ስም ነው። እግዚአብሔር አምላክ የወለተ ኪዳን ነፍስ ይማርልን ነፍስ ይማርልን። የሁለተኛ ዓመት መታሰቢያቸው ነው። እግዚአብሔር አምላክ ለቤተሰቦቻቸውም ዘናቸውን ያዘን ዳርቻ ያድርግልን። ሌሎቻችሁም የምትመለከቱ እህቶች፣ ወንድሞች፣ እናትና አባቶች ነዳያን በመመገብ በሞት የተለዩአችሁ ሰዎችን ነፍስ ይማር እንድታስብሉ፣ ከእንደገና ልደትም ስታከብሩ፣ ሰርግም ሲኖራችሁ፣ ከአደጋም የተረፋችሁበት ቀን ካለ ያንን እያሰባችሁ ነዳያን በመመገብ እግዚአብሔርን ደስ ታሰኙ ዘንድ ከወዲሁ ጥሪያችን እናስተላልፋለን። 0949465946 ላይ ቴሌግራም፣ ዋትሳፕ፣ ቫይበር ላይ መልእክት ማስቀመጥ ትችላላችሁ። የእነዚህ ሰዎች ምርቃት ለማግኘት እየመጣችሁ እዚህ ነዳያን መግቡ። እኛ ጋር ብቻም ሳይሆን በየአካባቢ ላይ ነዳያን በሚመግቡ ግብረሰናይ ድርጅቶችም ሆኑ ግለሰቦች አብራችሁ እየተሳተፋችሁ፣ ዋናው ነዳያን እንዲመገቡ ነው። ማንም ሰው ቢያንስ በተቻለ አቅም እርቦት ፈጣሪው እንዳያማርር አገሩንም እንዳያማርር በተቻለ አቅም የምታደርጉትን የነዳያን ምገባ ታካሂዱ ዘንድ በሕያው በእግዚአብሔር ስም አደራ እንላለን። ቀጥታ ወደ ምገባው እንሄዳለን።